የዲያስፖራው ማህበረሰብ በአምራች ኢንዱስትሪ ዘርፍ ያለውን ተሳትፎ በማሳደግ የዘርፉን አዎንታዊና ዓለም አቀፋዊ ተወዳዳሪነት እንዲያጎለብት የኢንዱስትሪ ሚኒስትር መላኩ አለበል ጥሪ አቀረቡ። በኢትዮጵያ ኢንቨስት ያድርጉ በሚል መሪ ሀሳብ ወደ ሀገር ቤት ለመጡ ኢትዮጵያውያንና ትውልድ ኢትዮጵያውያን ዲያስፖራዎች የተዘጋጀ ፎረም ተካሂዷል። ወይንሸት ደጀኔ ነኝ። የጠቅላይ ሚኒስትር ዶክተር አብይ አህመድን ጥሪ ተከትሎ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ወደ ሀገር ቤት ገብተዋል። የዲያስፖራው ማህበረሰብ በኢትዮጵያ መዋለ ንዋያቸውን እንዲያፈሱ በኢትዮጵያ ኢንቨስትመንት ኮሚሽን አዘጋጅነት ኢንቨስት ኢትዮጵያ የተሰኘ ፎረም ተካሂዷል። ባለፉት 5 ወራት ከውጭ ቀጥታ ኢንቨስትመንት ከ1.3 ቢሊዮን ዶላር በላይ ገቢ መገኘቱን የገለጹት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ናሜ ኢትዮጵያ ውስጥ መዋለ ንዋይን ማፍሰስ ማለት የትውልድን ቀጣይነትና ኢኮኖሚን ወደ ብልጽግና ማሸጋገር ነውም ብለዋል። ዲያስፖራዎቻችን መዋለ ንዋያቸውን ኢትዮጵያ ውስጥ በማፍሰስ ከዚህ በፊት የምንሰጋቸውን ወይም ደግሞ ዓለም አቀፍ ተጽዕኖ ሲፈጠር ሀገር ለሁላችንም አንድ ነች፣ ሀገራችን ኢትዮጵያ ነች። ኢትዮጵያ ውስጥ ደግሞ ኢንቨስት ማድረግ፣ ኢትዮጵያ ውስጥ መዋለ ንዋይ ማፍሰስ የትውልድን የቀጣይነትንና የኢኮኖሚ ብልጽግናን የማሻገር ትልቅ ጥበብ በመሆኑ ሀገራችሁ ውስጥ ኢንቨስት እንድታደርጉ የመጀመሪያውን ጥሪ ማስተላለፍ ፈልጋለሁ። በማኑፋክቸሪንግ ዘርፍ ዓለም አቀፍ ገበያ ተወዳዳሪ ለመሆን የዲያስፖራው ማህበረሰብ ሚና የጎላ መሆኑን የኢንዱስትሪ ሚኒስትር አቶ መላኩ አለበል ጠቁመው በዘርፉ ለሚሰማረው ዲያስፖራ ማህበረሰብም ምቹ ሁኔታዎች እንደሚፈጠሩም ገልጿል። የዓለም አቀፍ ገበያን ፔኔትሬት አድርገን እንድንገባ በማድረግ ረገድ የእናንተ ልምድ፣ የእናንተ እውቀት እና ተደራሽነት ሚና ያለው ስለሆነ የኢትዮጵያን ምርት በማስተዋወቅና እናንተም በንግዱ ውስጥ በመግባት ረገድ የተሻለ እንድታግዙንና ሀገራችሁንም እንድትጠቅሙ እናንተንም በዚህ ውስጥ እንድታሳትፉና ተጠቃሚ እንድትሆኑ የቅድሚያ መልእክት ማስተላለፍ ነው። ሁለተኛ፣ አሁን ባሉት ኢንቨስትመንቶች ላይም በመሳተፍ ረገድ ብድር አመቻችተንላችሁ፣ መሬት አመቻችተንላችሁ ወደ ኢንቨስትመንት እንድትገቡ እንድታግዙንና እናንተንም ራሳችሁንም እንድታጠናክሩና በኢኮኖሚ የተሻለ ተጠቃሚ እንድትሆኑ ለማድረግ ነው። ሶስተኛው በቫሊዩ ቼን የስሞል ኤንድ ማይክሮ ኢንተርፕራይዞች ላይም ትልልቅ ነሰርሊ ትልልቅ ኢንዱስትሪዎች ላይ እንድትገቡ አይደለም። አሁን ትናንትና ያያችኋቸው ላይ የተወሰኑ ዲያስፖራዎቹን በትንንሽ ኢንቨስትመንት ጀምረው ትልልቅ ደረጃ ላይ እየደረሷሉ። ስለዚህ ትንንሽ ኢንቨስትመንቶችንም ይዛችሁ ብትገቡ ሀገራችሁ መደገፍ ትችላላችሁ። በፎረሙ ላይ የተገኙ የተለያዩ ተቋማት ሚኒስትሮችም ቅድሚያ በሚሰጡ የኢንቨስትመንት አማራጮች ላይ ገለጻ አድርገዋል። ከተለያዩ ሀገራት የመጡ ዲያስፖራዎችም እንደዚህ አይነት መድረክ መዘጋጀቱ በሀገሪቱ ያለውን የኢንቨስትመንት አማራጮችን ለማየት ያስችላልም ብለዋል። ዋን ዌይ ብቻ ሳይሆን ከመንግስት ምን ተሰርቷል የሚለው መስማት ብቻ ሳይሆን የዲያስፖራም ችግሩም የዲያስፖራም ፍላጎቱም ከዛም ባሻገር ደግሞ ሀሳቡንም የመለዋወጫ መድረክ ነው ብዬ ነው የማስበው። ከዛም አልፎ ደግሞ ቢዝነስ ቱ ቢዝነስ የሚገናኙበት ነው እርስ በራሳቸው ማለት ነው። እነዚህ አይነት ፎረሞች በጣም አስፈላጊ ናቸው። ስፔሻሊ አፍሪካ ወይ ደግሞ ሀገራችን ኢትዮጵያ ባለችው ችግር በምናየው ሰዓት ተሰባስበን ያለን እውቀት ያለን ገንዘብ ይዘን አገሩን መደገፍ ደግሞ የውጭ ያለው ጣልቃ ገብነትን ለመከላከል ወይ ደግሞ ከሀገራችን ጎን መሆናችንን ለማሳየት ትልቅ ጠቀሜታ አለው ብዬ ነው የማስበው። ኢንቨስት ኢትዮጵያ በተሰኘው ፎረም ላይ ከፍተኛ የመንግስት ስራ ኃላፊዎች የተገኙ ሲሆን በሀገሪቱ መዋለ ንዋያቸውን ለሚያፈሱ ዲያስፖራዎችም በየዘርፉ ምቹ ሁኔታዎች መፈጠሩንም ጠቅሰዋል። የኢትዮጵያ ጥራጥሬ፣ ቅባት እህሎችና ቅመማ ቅመም አዘጋጅና ላኪዎች ማህበር በዘርፉ ያለውን ዓለም አቀፍ የንግድ እንቅስቃሴ የሚዳስስ ጉባኤ ለማካሄድ መዘጋጀቱን አስታወቀ። የጥራጥሬ ቅባት እህሎችና ቅመማ ቅመም ጉባኤ በኢትዮጵያ መካሄዱ ምርትን ከማስተዋወቅ ባለፈ የሌሎች ሀገራትን ተሞክሮ ለመጋራት ያስችላል ተብሏል። የኢትዮጵያ ጥራጥሬ ቅባት እህሎችና ቅመማ ቅመም ላኪዎች ማህበር ፕሬዚዳንት አቶ ሲሳይ አስማረ ጉባኤው የሀገርን ገጽታ ለመገንባትም ወሳኝ መሆኑን ተናግረዋል። ያለፍንበት አሁንም ድረስ በተወሰነ ደረጃ ጦርነት ውስጥ ያለንበት በመሆኑ ይህ የሰላምና የጦርነት ሁኔታ በቢዝነስ ላይ በተለይ በውጭ ገዢዎቻችን ኮንፊደንስ ደቨሎፕ ለማድረግ ያግዘናል። ምርት በወቅቱ ይደርስልናል ወይ? ኢትዮጵያ ምርት አላት ወይ? ኢትዮጵያ ሰላም አላት ወይ? መላክ ወይም መግዛት መሸጥ ይቻላል ወይ የሚል ጥርጣሬ ይፈጥራል ጦርነት ባለበት። ስለዚህ እንደዚህ አይነት ግሎባል ፕላትፎርሞች እኛን ለማስተዋወቅ ማንኛውንም የንግድ እንቅስቃሴ ማድረግ የሚቻል መሆኑን ለማስረዳት የምንጠቀምበት ፕላትፎርም ነው።
ሪፖርተራችን ቅድስት ማሞ እንደዘገበችው 10ኛው ዓለም አቀፍ ጉባኤ ነገ ጥር 5 የሚካሄድ ሲሆን ከ80 በላይ የውጭ ሀገር ተሳታፊዎች 200 የሀገር ውስጥ ላኪዎች የሚሳተፉበትና የተለያዩ ጥናታዊ ጽሑፎች የሚቀርቡበት መሆኑ ተገልጿል። የማህበሩ ምክትል ፕሬዚዳንት አቶ ኢዳው አብዲ ጉባኤው በዓለም አቀፍ ደረጃ የአቅርቦት ፍላጎትና ዋጋ ሁኔታዎችን መመልከት እንደሚያስችልም አብራርተዋል። እንደዚህ አይነት ዓለም አቀፍ ኮንፈረንሶች አንድም የዓለም አቀፍ የሰፕላይ እና የዲማንድ ባላንስን እንድናቅ ይረዳናል። ምርቶቻችን ያመረትናቸው ምን ያህል ምርት አለን? ሌሎች ሀገሮች ምን ያህል አመርተዋል? በምን ያህል ዋጋ እየሸጡ ነው ያሉት? የኢትዮጵያ ፖዚሽን በዘንድሮ ዓመት የኤክስፖርት ሲዝን ላይ ምን ሊመስል ይችላል ብለን የራሳችንን ፖዚሽን እንድናይ ያደርገናል። ሁለተኛ ነገር ኮምፒቲቲቭ የሆነ ማርኬት ኢንፎርሜሽን እንዲኖረን ያደርገናል። ምርቶቻችን ብዙ ጊዜ በወቅቱ መውጣት ሲገባቸው አንዳንድ ጊዜ የሚዘገዩበት ሁኔታ አለ፣ ከዋጋ ተወዳዳሪነት ማጣት ጋር ተያይዞ ማለት ነው። ስለዚህ የእኛ ላኪዎች በቂ መረጃ ኖሯቸው በወቅቱ ምርቶቻቸውን ወደ ውጭ ሀገር ልከው ለአገር የውጭ ምንዛሬ ማስገኘት እንዲችሉ እንደዚህ አይነት ኮንፈረንሶች እድል ይፈጥራሉ። አዲስ ጋዝና ፕላስቲክ ፋብሪካ በሀገሪቱ ያለውን የጋዝ ፍላጎት ለማሟላት የተለያዩ ጋዝ ምርቶች በማምረት ለገበያ እያቀረበ መሆኑን አስታወቀ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ፋብሪካው ለተለያዩ አገልግሎቶች የሚውሉ የፕላስቲክ ምርቶችንም በማምረት ለገበያ እያቀረበ እንደሚገኝ ተገልጿል። ህብር ሙልጌታ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነውና በማኑፋክቸሪንግ ዘርፍ ላይ ተሰማርቶ እየሰራ የሚገኘው አዲስ ጋዝና ፕላስቲክ ፋብሪካ ሁለት አይነት የጋዝ ምርቶችንና ለተለያዩ አገልግሎቶች የሚውሉ የተለያዩ የፕላስቲክ ምርቶችን የሚያመርት ድርጅት ነው። እኛ ስፔሻላይዜሽን ጋዝ ነው። ጋዝ ደግሞ ማለት አስቲሊን ጋዝ ሊሆን ይችላል፣ ናይትሮጅን ጋዝ ሊሆን ይችላል፣ ኦክሲጅን ጋዝ ሊሆን ይችላል፣ ካርቦን ዳይኦክሳይድ ጋዝ ሊሆን ይችላል። እስካሁን ግን የምንሰራው ካርቦን ዳይኦክሳይድና ኦክሲጅን ላይ ብቻ ነበረ። በቀጣይ እንደ ናይትሮጅን ገበያው የሚፈልጋቸው በተለይ አሲትሊን ከፍተኛ እጥረት ያለባቸው ጋዞችን አምርቶ ለገበያ ለማቅረብ ነው አንዱ። ሽያጭንም ከማሳደግ አንጻር፣ ትርፋማነትንም ከማሳደግ አንጻር፣ እንደዚሁ የመንግስት ግዴታዎቻችንን በተጨማሪ ከመፈጸም አንጻር ትልቅ አስተዋጽኦ ይኖረዋል። ፕላስቲክ ዘርፍ ውስጥ የተለያዩ የቀለም ምርቶችን ለምሳሌ 3.5 ሊትር፣ ባለ 4 ሊትር፣ ባለ 16 ሊትር እና ባለ 1 ሊትር ቀለም መያዣዎችን ያመርታል። በሌላ ዘርፍ ደግሞ በፕላስቲክ ክሬት ላይ የወተት ሳጥን ለምሳሌ፣ የአልኮል፣ የፍራፍሬ ሳጥኖችን እናመርታለን ማለት ነው። በቀጣይ ደግሞ በወንበሮችን የተለያዩ ወንበር ሳይዝ ያላቸው ባለመደገፊያ፣ እንዲሁም መደገፊያ የሌላቸውን ወንበሮችን ለማምረት በዝግጅት ላይ እንገኛለን ማለት ነው። ድርጅቱ ከጋዝና ከፕላስቲክ ምርቶች በተጨማሪ የእሳት ማጥፊያ መሳሪያዎችን ሽያጭና ሙሌት እንዲሁም የሲሊንደር ፍተሻም ያከናውናል። ዋናው ጋዝ ሲሊንደር የእሳት ማጥፊያ መሳሪያ ቢሆንም ምንም እንኳን ሲሊንደር ቴስት እናደርጋለን። ፍተሻ ኦክሲጅን ሊሞላበት ይችላል፣ ካርቦን ዳይኦክሳይድ ሊሞላበት ይችላል። ከመሞላቱ በፊት ቴስት እናደርጋለን። 250 ፕሬዠር ወይንም ግፊት እንዲያደርግ አድርገን ነው ቴስት የምናደርገው። ነገር ግን ሲሊንደሩ ስራ ላይ የሚውለው በ150 ፕሬዠር እንዲውል አድርገን ቴስት አድርገን ፈትሸን ቴስቱን ካለፈ በኋላ ሰርተፊኬት እንሰጣለን። እኛ ሰርተፊኬት ስትሰጥ ለአንድ ዓመት ነው የምንሰጠው። እስከ አንድ ዓመት ኃላፊነቱን ወስደን ለደንበኞች የተለያዩ ደንበኞች አሉን እንሰጣቸዋለን። በአዲስ ጋዝና ፕላስቲክ ፋብሪካ ኃላፊነቱ የተወሰነ የግል ማህበር የሚመረቱ የተለያዩ ምርቶችን ለረዥም ዓመታት የተጠቀሙ ደንበኞችም ስለ ምርቶቹ ጥራት ያላቸውን ሀሳብ ገልጸዋል። ለእኛ ጊዜው በጣም ፋክተር ያደርገናል እና ዴሊቨሪው በጣም ነው የሚረዳ። ፕላስ ደግሞ በጣም ትልቁ አድቫንቴጃችን ምንድነው? የምንፈልገውን ያክል ምርት ነው የምናገኘው። ለምሳሌ 20፣ 30፣ 40 የምንፈልግ ኢሚዲየትሊ የምንፈልገው ምርት ይመጣልናል። ቀድመንም ደግሞ የምንልካቸው ሲሊንደሮች ተሞልተው በሰዓቱ ይመጡልናል። ስለዚህ ስራ ላይ የሚኖርብንን መቆራረጦች፣ እንደዚህ ነገሮች አስወግደናል፣ በፊት ከነበረን አሰራር ውስጥ ማለት ነው። ከ20 ዓመት በላይ አዲስ ጋዝ ለፔፕሲ ሳጥኖችን ሲያመርት ነበር ማለት ነው። የጥራት ደረጃው በጣም ጥሩ የሚባል የጥራት ደረጃ ነው። ምንም ችግር እስከዛሬ ድረስ አላየንበትም። ስለዚህ ጥሩ የጥራት ደረጃ ያላቸው አቅርቦትም በጣም ጥሩ የሚባል አቅርቦት እየሰጡን ይገኛሉ ማለት ነው።
ድርጅቱ አሁን ካለው የምርት መጠኑንና የምርት አይነቱን ለማሳደግም የአምስት ዓመት ስትራቴጂክ ፕላን አዘጋጅቶ እየሰራ የሚገኝ ሲሆን በተለያዩ ማህበራዊ ኃላፊነቶች ላይ በመሳተፍም የበኩሉን አስተዋጽኦ እያበረከተ ይገኛል። ለቀን ያዝናቸው የቢዝነስ ዜናዎች እነዚህ ናቸው። በሰላም ዋሉ። ሮዛ ወደ አንቺ ልመለስሽ።